ክቡራን ተመልካቾቻችን እንዴት ሰነበታችሁልን? ይህ እንጠያየቅ ሳምንታዊው የተማሪዎች የጥያቄና መልስ ውድድራችን ነው። ባለፉት ሳምንታት እንደተመለከታችሁት ከተለያዩ ትምህርት ቤት የተውጣጡ ተማሪዎች ውድድር ሲያካሂዱ ቆይቷል። ዛሬ ደግሞ የሁለተኛው ዙር የመጨረሻ ውድድራችንን እናካሄዳለን። በዚህ ውድድር ላይ ለመሳተፍ ተማሪዎች እዚህ ማዕከላችን ይገኛሉ። እንኳን ደህና መጣችሁ። በዛሬው የሁለተኛው ዙር የመጨረሻ ውድድር ላይ ተሳታፊ የሚሆነው ተማሪዎች ዳውድ ሙራድ አለ፣ እንደዚሁም ደግሞ ሀዊ አበራ በእኔ በስተቀኝ በኩል ይገኛሉ። እንደዚሁም ሄኖክ መኪና፣ ህዝብ አለም እኔው በእኔ በስተግራ በኩል ይገኛሉ። ተወዳዳሪዎቻችን የዚህ የሁለተኛው ዙር ውድድር ህግ ባለፉት ሳምንታት እንደተመለከታችሁት ማብራሪያ ለሚፈልጉ ጥያቄዎች 30 ሰከንድ ይኖራቸዋል፣ እያንዳንዳችሁ ማለት ነው። ሌሎች ጥያቄዎች ምርጫና እውነት ሐሰት የሚደርሳችሁ ከሆነ ደግሞ መልስ ለመስጠት 15 ሰከንድ ብቻ ይኖራቸዋል። በሁለተኛው ዙር በምልክት የመግለጽ ውድድርም አለ። እሱን ደግሞ ኋላ ላይ ሰዓቱ ሲደርስ አብረን የምንመለከት ነው የሚሆነው። የዛሬ ውድድር ተጀምሯል። ተወዳዳሪዎች እንደዚሁም ደግሞ በየቤታችሁ ናችሁ የምትመለከቱ ተመልካቾቻችን መልካም ቆይታ፣ ለተወዳዳሪዎች ደግሞ መልካም እድል። ዛሬ በቀዳሚነት ተጠያቂ በመሆን የሚጀምረው ሄኖክ መኪ ይሆናል። ከተራ ቁጥር 1 እስከ ተራ ቁጥር 8 ድረስ የተለያዩ ጥያቄዎች አሉ። በአንተ ምርጫ ነው ውድድሩ የሚጀመረው። ጥያቄ ቁጥር 7 አቤቱታ ማለት ምን ማለት ነው? የአስፈጻሚ አካላቶች ወይም በአቤቱታ አቅራቢው ላይ መካከል በሚኖሩ የተለያዩ መስተጋብሮች የሚፈጠሩ ኔጌቲቭ ወይም ደግሞ አሉታዊ የሆኑ ተጽዕኖች ናቸው። ያ ማለት ምን ማለት ፈልጌ ነው? አንድ ተገልጋይ ወደ አንድ ተቋም ሄዶ ለመገልገል በሚፈልግበት ጊዜ ያንን የአገልግሎት ሰጪ አካል ማለት የሚፈልገውን አገልግሎት ሳይሰጠው ሲቀር በዛ መካከል የሚፈጠረው ቅሬታ አቤቱታ ሊፈጠር ይችላል ማለት ነው። አቤቱታ ማለት በመሰረታዊነት በአስፈጻሚው አካልና በተጠቃሚ ወይም በአገልግሎት ተቀባዩ መካከል የሚኖሩ ቅራኔዎች ናቸው ማለት ነው። ጥሩ። አስተዳደር ህግ ወይም ደግሞ የአሰሪና ሰራተኛ ጉዳይ ህግ አሊያም ደግሞ ሌሎች አስተዳደር ነክ ህጎችን በመጻረር በመንግስት አስፈጻሚ አካላት በሚፈጸሙ ድርጊቶች በሚሰጡ ውሳኔዎች ላይ ወይም ቅሬታ ማቅረብ ሊሆን ይችላል። እነዚህ የአስተዳደር ጥፋቶች እንዲታረሙ ማድረግና በዚህ ላይ ቅሬታ ማቅረብ አቤቱታ ይባላል ማለት ነው። ሄኖክ ሙሉ ነጥብ ሰጥተናል። እሺ፣ ሀዊ አበራ ጥያቄ ቁጥር 3 መልካም አስተዳደርን ለማስፈን የህዝብ ተወካዮች ምክር ቤት ሚና ምንድን ነው? የህዝብ ተወካዮች ምክር ቤት ትልቁን ሚና ከሚጫወቱ አካላት አንዱ ነው። አንድም ህጎችን የተለያዩ ህጎችን በማውጣት ተጠያቂነትን በማስፈን የተለያዩ የግንዛቤ ጉድለቶችን በመሙላት እና ህዝቡን የበለጠ ስለ መልካም አስተዳደር በማስተማር ሊሆን ይችላል። ሀዊ ሙሉ ነጥብ እንሰጣታለን። መልካም አስተዳደርን ለማስፈን የህዝብ ተወካዮች ምክር ቤት ትልቅ ሚና እንዳለው ይታመናል። በተለይም ደግሞ መልካም አስተዳደርን ለማረጋገጥ የሚያስችሉ ህጎችን ማውጣት ዋነኛው ነው። በተለይም የአስፈጻሚ መስሪያ ቤቶችን የመልካም አስተዳደር አፈጻጸም በመከታተልና ቁጥጥር በማድረግ በዚህ ላይም ተጠያቂነትን በማረጋገጥ የህዝብ ተወካዮች ምክር ቤት መልካም አስተዳደርን ለማስፈን የራሱን ሚና ይጫወታል ማለት ነው። ሌላኛው ተጠያቂ ዳውድ፣ ጥያቄ ቁጥር አራት አቤቱታዎችን መመደብ ሲባል ምን ማለታችን ነው? አቤቱታዎችን መመደብ ማለት አንደኛው አቤቱታዎች የአይነት አላቸው፣ የተለያየ አይነት አላቸው። ከነዚህ አይነቶች ውስጥ ደግሞ በአስተዳደራዊ በደል የሚመጡ ማለት በፐብሊክ ሰርቪስ ወይም ደግሞ በአገልግሎት ሰጪዎቹ የሚመጡ ቅሬታዎች ወይም ደግሞ አቤቱታዎች አሉ። በሌላ መንገድ ደግሞ በዋና በአመራሮችና በአስተዳደሮች አማካኝነት የሚመጡ አቤቱታዎች ወይም ደግሞ ቅሬታዎች አሉ። እነዛን መድቦ ወደ ተለያየ በተለያየ አይነት መንገድ ማስተናገድ ማለት ነው። ነጥብ እንሰጠዋለን። አቤቱታ መመደብ ማለት አቤቱታዎች እንደየባህሪያቸው እንደየክብደታቸው እንደዚሁም ደግሞ ቅድሚያና ልዩ ትኩረት የሚሹ አስቸኳይ ጉዳዮች በማለት መመደብ ነው። ያው ቀጥታ በዚህ መልኩ ባይሆንም የገለጽከው ሀሳቡን ያው እንደየቅርጻቸው እንደየይዘታቸው የሚል ሀሳብ ስላለበት ነጥብ እንሰጣለን ማለት ነው። እሺ፣ ህዝብ አለም ጥያቄ ቁጥር 6 ተቋሙ የአስተዳደር በደል ተፈጽሟል ብሎ ሲያምን በቀረበለት አቤቱታ ጥቆማና ምርመራ መሰረት የሚሰጥ የማረሚያ ወይም የማስተካከያ ምክረ ሀሳብ ምን ተብሎ ይጠራል? መፍትሄ
መፍቴ የመፍቴ ሐሳብ ነው። ተወዳዳሪዎቻችን ሁላችሁም አንዳንድ ጥያቄ ደርሳችኋል። አራታችሁም የተሰጣችሁን ጥያቄ መልሳችኋል። እንቀጥላለን ወደ ሁለተኛው ጥያቄያችን ማለት ነው። በዚህ መሰረት ቀደም ሲል ልክ እንደጀመርነው ሁሉ በሄኖክ ነው ይሆናል መንጀምረው። ጥያቄ ቁጥር 2 የህጎች ሁሉ የበላይ በሆነው ህገ መንግስት አንቀጽ ስንት ላይ ነው የህፃናት መብቶች ጉዳይ ራሱን ችሎ የተደነገገው? አንቀጽ 36 ላይ ነው ያለው። አንቀጽ 36 ላይ ሲደነገግ ምንድነው? ያው በመጀመሪያ በ18 እንደ ኢትዮጵያ አቆጣጠር በ1989 ላይ የራሱ የቻለ ኮንቬንሽን በተባበሩት መንግስታት ተዋቅሯል። አንቀጽ 36 ላይ ነው በትክክል ተመልሷል። አንቀጽ 36 ላይ ህፃናት በህይወት የመኖር ስምና ዜግነት የማግኘት ወላጆቻቸው ወይም በህግ የማሳደግ መብት ያላቸው ሰዎችን የማወቅና የነሱን እንክብካቤ የማግኘት መብት እንዳላቸው አንቀጽ 36 ላይ በህገ መንግስቱ ተደንግጎ ይገኛል ማለት ነው። ሌላኛው ተጠያቂ ዳውድ እስኪ። ጥያቄ ቁጥር 8 የአስተዳደር ጥፋት ማለት ምን ማለት ነው? የአስተዳደር ጥፋት ማለት በአንድ አስተዳደር ቦታ ላይ የተቀመጠ አመራር ወይም ደግሞ በዛ ኃላፊነት ላይ የተመደበ ግለሰብ ወይም ቡድን ወይም እንደ ጉባኤ ሊሆን ይችላል የሚሰጠው የአስተዳደር አመራርና የተለያዩ አገልግሎቶች የሚያጠፋው ወይም ደግሞ የተሳሳተ ነገርን ተጠያቂ ሊያደርገው የሚችልን ነገር ሲሰራ በአስተዳደር ስርዓቱ ጥፋት አጠፋ ይባላል። እሺ ነጥብ እንሰጣለን። በተለይም ደግሞ በተሻሻለው አዋጅ 1142 ህዝባር 2011 መሰረት ማናቸውም ሰው የአስተዳደር ህግን፣ ሌሎች አስተዳደር ነክ ህጎችን በመጻረር በመንግስት አስፈጻሚ አካላት የሚፈጸሙ ድርጊቶችን ወይም መደረግ የሚገባቸውን ተግባራት ባለማድረግ የሚሰጡ ውሳኔዎችን የአስተዳደር ጥፋት ይህንንም ያካትታል። በተጨማሪነት ማለት ነው አንተ ካነሳው ሀሳብ በተጨማሪ። እሺ አዊ ጥያቄ ቁጥር 5 በአቤቱታ ቅበላ ወቅት ወይም ምርመራው ከመጀመሩ በፊት አቤቱታው በቀላሉ እልባት እንዲያገኝ የሚደረግ ተግባር ምን ተብሎ ይጠራል? ቅድመ አቤቱታው ተቀብሎ አቤቱታውን በቀላሉ እልባት እንዲያገኝ ወይንም ቅድመ ማጣራት የሚደረግበታል። ቅድመ ማጣራት ወይም ቅድመ ምርመራ። እሺ የመጨረሻ ተጠያቂ ጥያቄ ቁጥር 1 እንደ አውሮፓውያን አቆጣጠር በ1989 ዓ.ም የጸደቀው የተባበሩት መንግስታት የህፃናት መብቶችና ስምምነት 4 መሰረታዊ መርሆችን ይዟል። ከነዚህ ውስጥ 3ቱን ጥቀሽ። ህፃናት ለአድሏ ለማድረስ የመማርና ለህፃናት ደህንነት ቅድሚያ መስጠት፣ የመማር መብት እና የህፃናት ተሳትፎ መብት ናቸው። ሌላኛው ሁላችሁም የተሰጣችሁን 2-2 ጥያቄ መልሳችኋል ማለት ነው። እኩል ነጥብ ነው ያላችሁ። ቀጣይ ውድድራችንም የሆነው በምልክት የመግለጽ ውድድር ነው። ይህ ውድድር ደግሞ ማን ወደ ቀጣዩ ዙር ያልፋል፣ ማንስ ደግሞ በዚሁ ይሰናበታል የሚለውን የምንለይበትና ጠንካራ ፉክክር የሚታይበት ነው የሚሆነው። ካፍታ ቆይታ በኋላ እንመለሳለን። በያላችሁበት መልካም ጊዜ ይሁንላችሁ። ማን ወደ ቀጣዩ ዙር ያልፋል፣ ማን ደግሞ በዚሁ ይሰናበታል የሚለውን የምንለይበት የመጨረሻው ምዕራፍ በምልክት የመግለጽ ውድድር ላይ እንገኛለን። ተወዳዳሪዎች ቦታቸውን ይዘዋል። ሄኖክና ዳውድ ማን ቀድሞ ያስረዳ? ሄኖክ መልካም እድል ይሁንላችሁ። ሄኖክና ሀዊ ተጀምሯል። አንድ ደቂቃ አላችሁ። በአንድ ደቂቃ ውስጥ ወታደራዊ መሽከርከር፣ ክብ ዙሪያ መናገር። አይዞሽ፣ እሺ። ቀጣይ ጥያቄ መገለባበጥ፣ ማነጣጠፍ። እሺ፣ ቀጣይ ጥያቄ። እሺ፣ ቀጣይ እያንዳንዳችን እዚህ ውስጥ ያለን በአንድነት ስብሰባ። ስብሰባ። እሺ ቀጣይ
ፍርድ ቤት አለ ፍርድ ቤት ችሎት ኦ ችሎት ከተዘጋጁ አራት ጥያቄዎች ናቸው ከአራት ሁለት መልሳችኋል ጥሩ ነው አኔ ማብሪኩስ ወዳደር ነበር ከተሰጣችሁ አራት ጥያቄዎች ውስጥ ሃዊና ሄኖክ ሁለት መልሰዋል ቀጣይ ተወዳዳሪዎች ሚሆኑት ዳውድና ህዝባለም ናቸው ዳውድ ያስረዳል ህዝባለም ትመልሳለች ማለት ነው መልካም እድል ከንፈር ማንቀሳቀስ አይቻልም? አቤቱ? እሺ እሺ ቀጣይ ታሰረሰ? እስር ቤት? እሺ እስር ቤት? እስር ቤት እንሰጣታለን እሺ ቀጣይ ቲቪ ማየት? ያስብላል እሺ ችሎት? ስብሰ እሺ ቀጣይ ቀጣይ የዜግነት ክብር ከንፈር ማንቀሳቀስ አይቻልም መዘመር ተማሪዎች የዜግነት ክብር መዝሙሩ እሺ የዜግነት ክብር መዝሙር ነው ብሔራዊ መዝሙር ነው ክቡራን ተመልካቾቻችን የዛሬው የእንጠያየቅ የሁለተኛው ዙር የመጨረሻው ውድድር ቀደም ሲል የተከታተላችሁትን ይመስል ነበር በዚህ መሰረት ማን ወደ ቀጣዩ ዙር አለፈ ማን ሳይልፍ ቀረ ዳኞች ውጤት ደምረው ቀንሰው ካፍታ ቆይታ በኋላ ይዘው ይመጣሉ ውጤት ዘን ተመልሰን እንጠብቃቸዋለን ክቡራን ተመልካቾቻችን ውጤቱ ደርሶናል በዚህ መሰረት ሄኖክና ሃዊ ቀደም ሲል በነበረው ጥያቄና መልስ 2 ነጥብ ነበራቸው በመልከት የመግለጽ ውድድር ላይ ደግሞ ተጨማሪ 2 ነጥቦችን አካተው አጠቃላይ ድምር 4 ነጥብ ይዘዋል ዳውድና ህዝባለም ደግሞ እንደዚሁ በተመሳሳይ መልኩ የመጀመሪያው ውድድር ላይ 2 ጥያቄዎች መልሰው ነበር በመልከት የመግለጽ ላይ ውጤቱን ማርሽ ቀያሪ ሆነው መጥቷል 3 በማምጣት 5 ነጥብ በመያዝ በቀጣይ አብረውን የሚቀጥሉ ተወዳዳሪዎች ናቸው ሃዊና ሄኖክ ደግሞ ጠንካራ ተወዳዳሪዎቻችን ነበሩ ስለመጣችሁ አብራችሁን ስለተጓዛችሁ ከልብ እናመሰግናችኋለን ክቡራን ተመልካቾቻችን ባለፉት ሳምንታት ስትከታተሉት የነበረው እንጠያየቅ የተማሪዎች የጥያቄና መልስ ውድድር አሁን የሚቀጥል ነው የሚሆነው ወደ መጨረሻው ምዕራፍ እየተሸጋገርን እንገኛለን እስካሁን ድረስ በሁለት ዙር የተለያዩ ተማሪዎችን አሳትፈን ውድድር ስናካሄድ ቆይተናል አሁን የመጨረሻዎቹን 8 ተማሪዎች ይዘን ደግሞ ለፍጻሜ የሚያልፉ ተወዳዳሪዎችን እንለይበት ውድድር በሚቀጥሉት ሳምንታት ወደ እናንተ ይደርሳል አብራችሁ ለነበራችሁ ምስጋናችን ከልብ ነው ይህንን ቀረጻ እንድናደርግ የተባበረን ኤልገል ሆቴል እና ስፓን ከልብ እናመሰግናለን ዝግጅቱን በጋራነት ያዘጋጀው ደግሞ የኢትዮጵያ ህዝብ እንባ ጠባቂ ተቋም ከዋልታ ቴሌቪዥን ጋር በጋራ በመተባበር ነበር አለበለ አለማየሁ ነበርኩኝ እስከ ሳምንት ቸር ሰንበቱ እናመሰግናችኋለን ማለት ነው